መጻፍት ይወታላቸው የሚባሉ እንዲህ ለዲያሎግ የተመቹ ሲሆኑ ነው ሲያነጋግሩ ነው ቅድሙ ላብራራው አገር ማለት ሰው ነው ሚለው አልቀበል የማልኩት ሰው ብቻ አይደለም አገር ማለት ነው አገር ምድርም ነው አገር መንፈስም ነው አገር ሰፊ የሆነ ትርጉም አለው እና ልክ አይደለም ለማለት ነው ይናገር መጻፍ አለበት በተባለው መሰረት እቺን መጻፍ አዘጋጅቶ ስለቀረበልን ቃሉን ስለተበቀ አድናቆቴንና አክብሮቴን ለመግለጽ ወዳለሁ መጻፉ ቅድም እንደተባለው በጥሩ ሁኔታ የተጻፈ ነው ጥሩ መሆኑን የሚያሳየው ምንድነው የተለያዩ ሰዎች ተመሳሳይ ሐሳብ ማቅረባቸው መጻፉ ምን ያለ ሰዎች ግልጽ እንደሆነ ያስረዳል እኔ አሁን አንድ የከነከነችኝ ነገር ስላለ ልጠይቅ ኤልያስ መልካ ከሙዚቃ ጀምሮ የተክርስቲያን አካባቢ መዘምር ሆኖ ከዛ ሙዚቃ ትርቴት ገብቶ ወደ ሱስ ነገር ውስጥ ገብቷል ተብሏል ወደዛ ሊገባ የገፋፋው አንድ ሸራተን አካባቢ ሙዚቃ ሲሰራ በእምነቱ ተከታዮች ሰይጣን የሚል ሲያሜ መሰጠቱ ወይስ ያቺ ጠረጴዛ ላይ ተቀመጠችለት ቀጠለ እነዚህ ከሁለቱ የትኛው ነው ሞር የገፋፋው የሚሉን ጥያቄ ለመጠየቅ ነው ሌላው ይሄን መጽሐፍ ኤልያስን ማያቁ ሰዎች ቢያነቡ ኤልያስ ምንድነው ብለው ሊገምቱ ይችላሉ ብለ ተገምታለ ምክንያቱም ቅድም እንደተባለው እኔ ሁለት አይነት ኤልያስ ነው ያየሁት ሌሎች ደግሞ ሶስት አይነት ያዩ አሉና ኤልያስን ማያቁ ሰዎች ቢያነቡና መጽሐፉን አንብበው ከጨርሱ በኋላ ኤልያስ ምንድነው ተብለው ቢጠየቁ ምንድነው ብለው ይላሉ ብለ ተገምታለ መጽሐፉን አንተ ስለጻፍከው እንደዚህ ለመጠየቅ ነበር አመሰግናለሁ አመሰግናለሁ ኤፍሬም ባላለው መጀመሪያ መጽሐፉ ላይ ያለኝን የተወሰነ ምልከታ መግለጽ ፈልጋለሁና በመጀመሪያ ከርዕሱ በነሳ ደስ ይለኛል የከተማው መናኝ የሚል ነውና ቀደም እንዳላንስ ቶታል መመነን የሚለውን ሐሳብ ማለት ነው መመነን ከየትኛው ሃይማኖት አንጻር ነው ለምሳሌ በኦርቶዶክስ ሃይማኖት ስንሄድ መመነን ማለት ልክ ቀደም እንደተነሳው ጤዛ ለሶ ድንጋይ ተንተርሶ የላመ የጣመ ምናምን አንበላም የሚል አንደምታ ይኖራል ሌላው በመጽሐፍ ቅዱስ ላይ ደግሞ ስንሄድ እነ ጳውሎስ ለምሳሌ ስናይ እነ ጳውሎስ የመነኑት ስለ እውነት ነው ስለ ወንጌል ነው እና ኤልያስ መልካም የሚያመሳስለው ነገር ይሄ ነው ብዬ አስባለሁ ስለ እውነት መነነ ከተማ ውስጥም ሆነ ለገዳምም ገባ ሳይሆን የሚያመነነው ሐሳብ ምንድነው ምንን ተመርኩዞ ነው የሚመነነው ስንል እውነትን ነው እውነትን ፈለጋ ወይም የእግዚአብሔርን ቃል ከዛ ጋር ተያይዞ ያለውን ነገር ነውና መመነን የሚለው ለኔ ሐሳቡ ለኃጢአት መሞት ነው ሌላ ምንም አዲስ ነገር የለውም ለኃጢአት መሞት እውነትን መያዝ ነው ብዬ ነው ማስበውና ሌላው ኤልያስ እንደ ሰው ማለት ክርስቲያን የሆነ ሰው ነው ብዬ ነው ማስበው ምክንያቱም ክርስቲያን ማለት ይወድቃል ይነሳል ሁልጊዜ ደግሞ ይጠይቃል እንደዚሁ ሞር ኦፍ ክርስትና ላይ ያተኮረ ነገር ስለሆነ መጽሐፍ ቅዱስ ላይ ዘዳግም 6 አካባቢ ያለውን ሐሳብ ስናይ ለእስራኤሎች የተሰጣቸው የመጀመሪያው ትዕዛዝ ነበር ላይክ እግዚአብሔር እስራኤሎች ስማ እግዚአብሔር አምላካችን አንድ እግዚአብሔር ነው የሚል ነበርና ኢየሱስ መጥቶ ሲጠይቃቸው ወይንም ደግሞ እነሱ ሲጠይቁት አንድ ነው ከተባለ ወይንም እግዚአብሔር አንድ ነው ከተባለ አንተ ማን ነህ የሚል ጥያቄ ነበር የሚያነሱለት ማን ነህ ምክንያቱም እግዚአብሔር አንድ ነው ተብሎ እየተነገራቸው እነሱም የሚጠይቁት ይሄ ስለነበር ማለት ነው ሌላው ከዚህ ጋር ተያይዞ ማንሳት የምፈልጋቸው ጥያቄዎች አሉ አንደኛው ቴዲ አፍሮ ከኤልያስ ጋር የነበራቸው ነገር በመጽሐፍ ውስጥ በጣም አንሷል ወይንም ደግሞ ሳንሱሩ በስቷል ብዬ አስባለሁ በጣም ትንሽዬ ነገር ነው ብዙ ነገሮች ስላሉ በጣም ትንሽ ነገር ነው ብዬ አስባለሁ ሌላው ጥያቄ ምንድነው ኤልያስ ቢኖር ይሄ መጽሐፍ ይታተም ነበር ወይ ነው የኔ ጥያቄ ምክንያቱም ኤልያስ መጽሐፍ ጽፎ እንደነበርና ያ መጽሐፍ እንደተቀደደ
ለህትመት እንዳይበቃ እንዳረገ በመጽሐፉ ላይ ማየት ይችላል። ምክንያቱም ሰዎች መጽሐፍ ቅዱስ ማንበብ ያለባቸው ይሄ ወርቅ ጊዜያቸውን የኔን መጽሐፍ በማንበብ ጊዜያቸው መነጠቅ የለባቸውም ብሎ ያስብ ስለነበረ ኤልያስ በህይወት ቢኖር ይሄ መጽሐፍ ይታተም ነበር ወይ? ምክንያቱም ብዙ ጊዜህን ከኤልያስ ጋር ሳልፋህል በያስባለው የኤልያስ ብዙ ሐሳቦች ይገዙሃል በያስባለው። ስለዚህ ይሄን ነገር እንዴት ታያዋለ? በተረፈ ከኤልያስ አንተ ምን ተማርክ? ከኤልያስ ምንድን ነው ተማርከው? እንደ ታሪክ እንድናነበው ነው ወይንስ የኤልያስ ፍልስፍና አንተንም ገዝቶሃል? ሰዎችም ብዙ ነገር ሊማሩበት ይችላሉ ወይ ብለ ታስባለህ ወይ ነው? አመሰግናለሁ። እሺ አመሰግናለሁ። በመጀመሪያ ይነገር እንኳን ደስ አለ ማለት ፈልጋለሁ። የከተማው መናኝ እንግዲህ ኤልያስን እኛ እናቀው እንደ አለመታደል ሆኖ ማወቅ ከነበረብን ጊዜ እጅግ ዘግይተን ነው እና ይህ መጽሐፍ መታተሙ ለአንባቢውም ለኢትዮጵያ ሙዚቃም ጥሩ አስተዋጽኦ ያበረክታል ብዬ አስባለሁ። መጽሐፉ ላይ የተገለጹት ነገሮች ግልጽ ናቸው የሚል አመለካከት አለኝ። ማለት እዚህ ላይ ያልተዳሰሰ ፓርት አለ ብለን ልናስብ እንችላለን፣ ወይም ደግሞ አንተ ልትዳስሰው ያልፈለከው ከጊዜም አንጻር ሊሆን ይችላል፣ ወይም ደግሞ ከቅርጽ አንጻርም ሊሆን ይችላል። ልትዳስሰው ያልፈለከው ነገር ሊኖር ይችላል፣ እሱን አክሴፕት አደርጋለሁ። ግን የዳሰስካቸው ነገሮች በሙሉ ግልጽ ናቸው ብዬ ነው የማምነው። እዚህ ላይ ግን ምንድነው ያሰብኩ የነበረው ኤልያስ መልካን አሁን በህይወት ቢኖርና እዚህ መድረክ ላይ ቢገኝ ይሄን በምን አንግል አይተው ነው ልክ እኮ አይደለም ልንል የምንላቸው ሐሳቦች እሱ የተቀበላቸው እውነቶች አሉ። ፋክትና ሪያሊቲ ብለህ ቀድም ባስረዳህን መሰረት ልየው ብዬ ነው። እና እሱን እንግዲህ ካንተ ነጥለን ነው ልናየው የምንችለው። ኤልያስ የገለጻቸውን ከሳይንስ ጋር ስፔሻሊ ከሳይንስ ጋር እና ከአንዳንድ ሀገረሰብ ባህሎች ጋር ያነሳቸው ጉዳዮች አሉ። እነሱ ያው ኤልያሳዊ ናቸው፣ እሱም ያምንበትን ያስቀመጥከው። ከዛ ውጭ ግን አንዳንድ ቦታዎች ላይ የምናገኛቸው ድምዳሜዎች አሉ። ለምሳሌ በገጽ 107 108 196 197 እና 200 ላይ ሃይማኖት ከሳይንስ እና ከፍልስፍና የላቀ የተሻለ እንደሆነ አንተም ኤልያስም ትጋራላችሁ እነዚህ ገጾች ላይ። እና የኔ ጥያቄ ምንድነው ይህ ድምዳሜ በግለ ታሪክ ጽሑፍ ላይ ተገቢነት አለው ወይ? አንደኛ። ሁለተኛ ደግሞ ሳይንስ እና ፍልስፍናን በሃይማኖት መነጽር በኩል አጮልቆ መመልከቱስ ተገቢ ነው ወይ? ማለት ሶስቱን ጉዳዮች ነጥሎ ማየት በሚቻልበት ሂደት ላይ most of the time በሃይማኖት በክርስትና ወይም በኢየሱስ በኩል እንድና ያድርገናልና እሱ አስፈላጊነቱ ምን ያህል ነው ማለት ፈልጋለሁ። ከዛ ውጭ ምንድነው የኤልያስን ዘመን ተሻጋሪ ሐሳቦች ሙሉ በሙሉ ኢየሱሳዊ ለማድረግ ተሞክሯል መጽሐፉ ላይ? እንግዲህ ምናልባት ኤልያስም ኢየሱሳዊ ስለሆነ ወይም ኢየሱስን በደንብ ስለሚያምን ያው ሃይማኖታዊ ነው ብዬ ስለማላስብ ነው ኢየሱሳዊ ይያልኩ ያለውት እንደዛ ለማድረግ ተሞክሯል። ቀናኢነቱን እንደዚህ ያስተላለፋቸው መልእክቶች ራሱን ያፈረሰ መስራቱን ከጳውሎስ ጋር ያነጻጸር ካቅርበህልናልና እነዚህ ነገሮች ግለሰባዊ ማለት ነው መልካምነት ግለሰባዊ ነው ብዬ ነው ማስበው። እና ይሄን ጉዳይ አሁን ራማክሪሽናም ቡድሃም ሌሎችም እና ላኦዝ ኮንፊሽየስም ይጋሩታል ይሄን ጉዳይና በኢየሱስ በኩል መመልከቱ ወይም ደግሞ ያን ጉዳይ ሙሉ በሙሉ ኤልያስ ይሄን ያለው ከመጽሐፍ ቅዱስ ከኢየሱስ እዚ ላይ ተነስተው ነው ወይም ደግሞ most of the time አንዳንዴም ደግሞ ከሰለሞን መጽሐፍትም ተጠቅሳለህና ሙሉ በሙሉ ወደ ጉዳዮቹን ወደ መጽሐፍ ቅዱስ መግፋቱ ተገቢ ነው ወይ ብለ ታስባለህ ወይ ነው? ከዚህ ውጪ ምንድነው ገጽ 121 ላይ ስለ ኢትዮጵያ ሙዚቃ ስታወራ 291 ላይ በፉትኖትም እንዲሁ ታሪኩም ላይ የሚያስቀምጥከው አለ ስለ ኢትዮጵያ ሙዚቃ። የኢትዮጵያ ሙዚቃ እንግዲህ እንደመታደልም እንዳለመታደልም ሆኖ ከአክሱም ውድቀት በኋላ ያ ማለት ያው አክሱም ወደቀች ብዬ ማስበው ከኢዛና በኋላ እስከ ካሌብ ባለው ነውና በዛ ጊዜ በነበሩት 150 አመታት ላይ የኢትዮጵያ ሙዚቃ ሙሉ በሙሉ ተቃጥሏል ማለት ምን ይችላልበት ደረጃ ላይ ሁሉ ሞቷል ልንልበት ምን ይችላልበት ደረጃ ላይ ሁሉ ደርሷል ብዬ አምናለሁ። ከዛ በፊት ነበር ብዬ ስለምቀበል ነው በአንዳንድ ማስረጃዎችና ልክ በካሌብ ጊዜ የቅዱስ ያሬድ መምጣት ነገሮችን በተሻለ መንገድ ለማስኬድ እድል ሰጥቷል።
እና ከዛ በኋላ እንደ ሌሎቹ ዓለም ሙዚቃው ላይ ተቃርኖ የበዛበት አይደለም። የኢትዮጵያ ሙዚቃ መዝሙር ለብቻው ተከፍሏል፣ ዘፈን ለብቻው ተከፍሏል። የዛን ያክል ውዝግብ ያስነሳ አይደለም በኢትዮጵያ ታሪክ። ግን ምንድነው ተክለየስ ዋቅጅራ የኢትዮጵያ ታሪክ በሚል መጽሐፋቸው ምን ይጠቅሳሉ? ስለ ቅዱስ ያሬድ ጫካ ለጫካ እየዞረ የሚዘፍን ባለዛር ይሉታል ቅዱስ ያሬድን። እና ይሄን ቤተክርስቲያን አትቀበልም ተክለየስ ዋቅጅራ ያን ማለታቸው ስህተት ነው ብዬ አላምንበትም። በርግጥ በጥሩ አይን ስመለከተው ግን ምንድነው ትክክል ናቸው እሳቸው ትላለህ አንተ። እሱን የምትልበት ደግሞ ምንድነው የፕሮፌሰር ጌታቸው ኃይሌን ሐሳብ ታነሳለህ ቀደምቶቹ ልክ ነበሩ የሚል ማለት ነው። እሳቸው የሚሉት ግን መልክንና ድርሳናትን ነው። ከዚህ አንጻር ይሄ ድምዳሜ ያስቀመጥከው ድምዳሜ መልካም አልመሰለኝም። እንደግል አመሰግናለሁ። አቶ ዳንኤል ካነሱት ሐሳብ ጀምራለሁ። አቶ ዳንኤል ያንንም እሳቸውም እንደገለጹት ጽሑፉ መጀመሪያ ሲቀርብ በኤልያስ ዙሪያ ከህልፈቱ በኋላ እዛ መድረክ ላይ ነበሩ። እዛም ላይ አክብረውን ስለተገኙ እዚህም ላይ ደግሞ አክብረው አስተያየት ስለሰጡ በጣም በጣም አድርጌ አመሰግናለሁ። ዶክተር ዮናስ መምህር የነበሩና የመምህሬ ወንደም ስለሆኑ በጣም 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 እዚህ ስለተገኙ እንግዲህ ዶክተር ዮናስ አድማሱ የተገኙ ያህል በጣም ደስ ይለኛል። ለምን ወደ ሱስ ገባ የሚለው ጥያቄ እንግዲህ እዛች ምዕራፍ ላይ ተጠቀምኳት። ከዚህ ከተጋዳሊነት እንዲህ ፐርስፔክቲቭ ሄሮ ከሚባለው ፐርስፔክቲቭ አንጻር ነው ለማየት የሞከርኩት። ስለዚህ ሰው ደግሞ እንግዲህ ሄሮ ሆኖ ወይም ተጋዳሊ ሆኖ ለመኖር ሲሞክር የተጋዳልነት ምንጩም የሆነው አእምሮ ውስጥ የሚፈጠሩ መገፋፋቶች፣ ከዛ እነዛ መገፋፋቶች የሚፈጥሩት ሸለቆ ይኖራል። እነሱን ለማስታረቅ የሚሄድበት ብዙ ድካም ውጣ ውረድ ይኖራል። በዛ መሀል ከባድ የሚባል ማህበረሰባዊ ጫና መኖሩ አይቀርም። በየዘመኑ ላይ የሚመጡ ሰዎች እንደዛ አይነት የራሳችን ጥያቄ ይዘን እንቀጥላለን ሲሉ የሚመጣባቸው ጫና ይኖራል። ስለዚህ ኤልያስ እዛ መጽሐፉ ላይ እንደተጠቀሰው ከያሬድ ከተመረቀ በኋላ ቢያንስ ቤተሰቦቼን ሙዚቀኛ ሆኜ ከዚህ በኋላ እነሱ ሊረዱኝ አይገባም፣ ሙዚቀኛ ሆኜ ልረዳቸው ይገባል ሚል ጥያቄ ነበረው። እሱን ጥያቄ ሲያነሳ ግን ምን አይነት ችግር ገጠመው? ሙዚቀኝነት ወይም ዘፈን በፕሮቴስታንት ቤተክርስቲያን ውስጥ የተወገዘ ነው ተባለ። ስለዚህ አእምሮ ውስጥ ሁለት ጥያቄዎች መጡ ማለት ነው። ሙዚቀኛ ሆኖ ከቤተሰብ ድጋፍ መላቀቅ ይፈልጋል፣ ግን ደግሞ ሃይማኖቱ ደግሞ እሱ የሚከተለው ሃይማኖት ያንን ይከለክላል። ስለዚህ አእምሮ ውስጥ የተፈጠረው መገፋፋት የፈጠረው ነገር ሸለቆ አለ ዘይን። እሱ ደግሞ ማህበረሰባዊ ጫና ያመጣል። አንዱን ሲመርጥ ሌላኛው ይከተለዋል። እዛ የነበረው ማህበረሰብ ወይም ጥያቄው የቤተሰብ ይከተለዋል። ከዛ አንጻር ሰውኛ የሆኑ ማለት እንደ አንድ ወጣት አዳዲስ ነገሮችን ለመሞከር ያለው ፍላጎት እንዳለ ሆኖ ቤዚካሊ ግን ወደ ሱሱ የመጣበት አንዱ ጉዳይ ከእንደዛ አይነት ሽሽት ነው። ያ ማለት መደበኛ ያደገበትን አስተሳሰብ ማህበረሰባዊ መንገዱን እና ቤተሰባዊ ጫናውን ለመርሳት ብዙ ነገሮችን ጥሯል። በነገራችን ላይ ኤልያስ ከእንግዲህ ኦልሞስት በ19 ዓመቱ ነው ከሰፈሩ የራቀው። ከዛ በኋላ መጀመሪያዎቹ ዓመታት ላይ ለጥቂት ጊዜ ወደ ቤት ሄዷል እንጂ ቢያንስ 15 16 ዓመት ወደ ሰፈሩ ደፍሮ አይሄድም ነበረ። ይሄ ማለት እድሜ ዘመኑን እንዲህ አይነቱ ጫና ሲከተለ የነበረና ቢያንስ ሱስተት ነኝ ብሎ ባያምንም ባደረገው ነገር ግን ደግሞ ማህበረሰቡ ወይም ሰፈር ውስጥ ቤተሰቦቹ አካባቢ፣ ጎረቤቶቹ ያደገበት ቸርች አካባቢ ደስተኝነት እንዳይል ነበርና እነዛን ሰዎች የሄድኩበት መንገድ ትክክል ነው ብሎ አምኗል። ግን ደግሞ በሰውኛ እነሱን ሰዎች እየታያቸው በሌላ መንገድ መረበሽ፣ እሱም ላይ ሌላ ነገር ማምጣት አልፈለገም። ሰው ሱሱ ከዛ ጋር ተያይዞ ሊረዳ ይችላል። ያላነበበው ሰው ቢያነበው ምንድን ነው ሊል የሚችለው ወይም ምን ሊረዳ ይችላል? ወይም ደግሞ በጥቅሉ እንደ ያላነበበው ሰው እዚህ መጽሐፍ ላይ ምን ያገኛል ቢባል፣ እውነት ለመናገር የኔ ምልከታ ካልሆነ ሁሉም ሰው ካነበበ በኋላ መጽሐፉን የራሱን ጭብጥ ይወስዳል። የሆነኛው ነገር የሚወስደው ይኖራል፣ አንዱ ሌላ ይወስዳል። እኔ ግን ቀጣይም ጥያቄ ላይ ተመሳሳይ ነገር ስላለ እዚህ መጽሐፍ ውስጥ ያየሁት ነገር ኤልያስ ከሃይማኖት አንጻር ሰዋዊ ስርዓት የሚለውን ለማፍረስ የሄደበት መንገድ በጣም አስገራሚ መሆኑን የሚረዳ ይመስለኛል። ሰዎች ላመኑበት ወይም ደግሞ ትክክል ነው ላሉት የህይወት መስመር እስከምን ድረስ እንደሚጓዙ፣ ይሄ ማለት እስከ መጨረሻዋ ደቂቃ ድረስ
ደም ላይ የነበረውን የኩላሊት ንቅለ ተከላ ይደረግልህ ሲባል እንዲህ እንደ አይነት ጉዳዮች ላይ የነበረው አቋም ሰው ያምሮ የሌና ንጻነቱን ለማወጅ ሲል የሚያደርገውን በጣም ትልቅ የሚባል ተጋድሎ መስዋዕትነት የሚያሳይ መስለኛል። እኔ ባነበው ሌላ ሰው ጽፎ ቢሰጠኝ እሱን አገኛለሁ። ስለዚህ ያ ሁሉ ሩጫው ድካሙ እንዲህ አይነቱ ነገር ባንድም በሌላ መንገድ ልክ ነኝ ባል ነው መስመር ውስጥ አሸናፊ ነው ለመገኘት ወይም ደግሞ እንግዲህ የራስን የሆነት መስቀል ይዞ ጎልጎልታ መገኘትን በለው እንደዛ ነው። ስለዚህ መጨረሻ ላይም ህይወቱ የመጨረሻውን ነገር ምናምን ካየ ነው በዛ መንገድ ምን ወስደ ይመስለኛል። እኔ ይሄ እኔ ሊድ ባላረገው ጥሩ ነው። ሰዎች ሌላ መንገድ ደግሞ ሌላ ነገር ከሱ ህይወት ላይ የሚመስሉት ከመጻፉ ላይ ኢምፕረስ የሚያረጋቸው ሌላ ስቶሪም ስለሚኖር ዋናው ጭብጥም ሌላ ነው ብሎ ቢከራከሩኝ እሱ ላይ ችግር የለብኝም። ለኔ ግን እሱን መለከታለሁ። ከዛ መመነን ከየትኛው ሃይማኖት ነው? አክቹሊ ራስን መልሰዋል። መመነን ኖርማሊ ዓለማዊ ህይወትን መሸሸት ነው። አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ያሳተመው አሁን ስታንዳርድ የሚባለው መዝገበ ቃላት ላይ ምናኔ እሱ ነው፣ ዓለማዊ ህይወትን መሸሸት ነው። ስለዚህ የምናኔው ጉዳይ ሃይማኖት ተቋም ውስጥ ያለ ሳይሆን ወይም ከሆነ ነገር እንደዚህ ድንጋይ መላሱ እንዲህ ሳይሆን አሁን ባለው ማህበረሰብ አይወድ ውስጥ ያለው የአማርኛ አቻ ትርጉሙ ምናኔ ዓለማዊ ህይወትን መሸሽ ነው። ስለዚህ ከዛ ጋር ይያዛል። የቴዲና ኤሊያስ ግንኙነት አንሷል የተባለው እንግዲህ እውነት ለመናገር ምን ያህል ሰፊ ይሁንና አጭር ይሁን ራሱ አንባቢ ቢፈርደው ጥሩ ነው። እኔ ላረግ የቻልኩትና የሞከርኩት ነገር ግን ቢያንስ ኤሊያስን ቴዲን ሳገኘው ምንድን ነው ማውራት ያለብን የሚሉ ነገሮች ላይ ተነጋግረን ነበረ እና ለምሳሌ ከሞላ ጎደል ነገሮች በጥያቄው መልክ ቢወጡ ለምስክርነትም በኢትዮጵያ ሙዚቃ ታሪክ ውስጥ ቴዲ ካለውም ስም አንጻር እነሱን ብንጠቀም ጥሩ ነው ወደሚል መጣው። እሱን ደግሞ ካደረግን በኋላ ኤሊያስና ቴዲ ሲባል ቢጠየቁ መልካም ናቸው ያልኳቸውን ጥያቄዎች የመጡልኝን ሁሉ ለመጠየቅ ሞክሬያለሁ። የመጡልኝን ማለት በዘፈቀደ ሳይሆን ወደ ኋላም ሂጄ ለማየት የሞከርኳቸውን አንዳንዶቹ ታሪክ ውስጥ ለምሳሌ ያስተሰረ ያለ አልበም ለምን አልሰራልህም ብዬ ጠየቁ ጥያቄ አለ። ወይም ደግሞ ከዛ ውጭ ደግሞ የመጀመሪያው ጥያቄ ላይ አሁንም እንደዚሁ አቡጊዳ ባንድ ላይ የአቡጊዳ አልበም ላይ የኤልያስ አስተዋጽኦ ምን ያህል ነው ስል ኤልያስ ነው ኦልሞስት ያቀናበረው አንዱን ዘፈን ብቻ ነው ግሩም የሰራው እንዲህ ያለበት አለ። እነዚህን ጥያቄዎች የጠየቅኩት ከዛ በፊት ባክግራውንድ ያለው አንባቢ ለምሳሌ ኤልያስና ቴዲ አንዱ ክሪቲካል የተጣሉበት ጉዳይ ማለት እውቅና አልሰጠኝም የሚል ሀሳብ ስለነበረው እኔ አልበሙን ሰርቸው እያለ እውቅና የተሰጠው በፖስተሩ አቡጊዳ ባንድ ነው። ስለዚህ እውቅና አልተሰጠኝ የሚል ክርክር ስለነበረው ይሄ ባክግራውንድ ያለው አንባቢ ይሄ ጥያቄ ሊነሳለት ይገባ ነበር። ስለዚህ ያንን ጥያቄ አነሳው። በእርግጠኝነት ጉዳዩ የሚያቅሰው ምላሹን አግኝቶታል ብዬ አምናለሁ። ወይም ደግሞ የቴዲንም በወቅቱ የነበሩ ክርክሮች ላይ ጋዜጦች ላይ ያወራላቸው ነገሮች ላይ ቴዲ በራሱም ያንን እንደሻረው ይረዳል ብዬ አምናለሁ። ከዛ አንጻር በተቻለ መጠን መጠየቅ የነበረባቸውን ጥያቄዎች ለመጠየቅ ነው እና ቢሆንም መልካም የሚሆነው የቴዲና የኤልያስ ጉዳይ አነሰ ከሚለው ይልቅ ለቴዲ ያልተነሳ ጥያቄ አለ ቢባል ሁለተኛው ኤዲሽን ሶስተኛው ኤዲሽን ላይ ሁለተኛው ኦልሞስት የመጣ ስለሆነ ሶስተኛው ኤዲሽን ላይ አሁንም ለማረም በጣም ፍቃደኛ ስለሆነ ቴዲም እሱ ላይ ማውራት እንችላለን። ቴዲ ጋር ያልተግባባንበት ጸቡ መነሳት የለበት የሚል አቋም ነበረው። ጸቡ ማለት እኛ ለቀጣዩ ትውልድ በቴዲ ቦታ ሆነን ስናየው ተገቢ ሊሆንም ይችል ለቀጣዩ ትውልድ የኔና የኤልያስ በጊዜው አብረን የነበርን ሰዎች ይሄ ማለት ለምሳሌ ከ50 ዓመት ከ100 ዓመት በኋላ የሚመጣ ይህን መጽሐፍ ቤተ መዛግብት ውስጥ የሚያገኝ ሰው ሁለት የኢትዮጵያ ሙዚቃ ላይ በአንድ ዘመን የመጡ ትልልቅ ሰዎች በየጊዜው ሲናቆሩ ነበር የሚል መልእክትን ማስተላለፍ የለብን የሚል አቋም ነበረው ቴዲ። ስለዚህ እዚህ ቻፕተር ላይ ያደረኩት ጋዜጠኝነት ቴክኒኩን ተጠቅሞ የጸም ምክንያት የነበሩ ለምሳሌ እንዳልኳችሁ አልበሙን ማን ይሰራልህ፣ ያስተሰርያል፣ ለምን አንተ አልሰራሁም ሲንግሏን ዘፈን፣ እንዲህ አይነት ጥያቄዎችን እየጠየቅኩ የዚህ ዘመን አንባቢ ምላሽ የሚያገኝበትን ግን ደግሞ የቴዲንም ፍላጎት የሚያከብር ጸቡን ዝንታ ለማዊ ላለማድረግ ተሞክሯል። በጸብ ደረጃ ከወሰድ ነው። ከዛ ኤልያስ ቢኖር ኑሮ ይህ መጽሐፍ ይጻፍ ነበር ወይ? አይጻፍም። ለምንድነው አይጻፈው? ራሱ እዛው መጽሐፉ ላይ ምላሽ ተቀምጧል። ኤልያስ የሰዎች የህይወት ታሪክ ሳይሆን መጽሐፍ ቅዱስ የእግዚአብሔር ቃል መግነን መጉላት አለበት፣
ብሎ ያምናል። ስለዚህ ከኔ ታሪክ ሳይሆን ከመጽሐፍ ቅዱስ ታሪክ ሰው መማር አለበት ብሎ ያምናል። ይሄን ስላለ ግን እሱ የመጨረሻው ሳኛ ካል ነው ማለት አይደለም። ኤሊያስ ለምሳሌ ቴዲ አፍሮ ለምሳሌ በት ይያለ መጽሐፍ ተጽፎለታል መጽሐፉን አይታችሁት ይሆናል። ኤሊያስም ቢኖር መጽሐፉ ሊጻፍ ይችላል መጨረሻ ላይ ሊሰጠው ይችላል ዘይን ማይስማማባቸው ሊያርም ይችላል ወይም ደግሞ የመጽሐፍ ቅዱስ ላይ ያለው ዕቀቱ እንደዚህ ነው ብዬ ልጽፍ ይችላል። እሱ አንድ ህዝብ ውስጥ ሲኖር ወይም ደግሞ አንድ ከያኒ ሲሆን የሚመጣበት ጣጣ ስለሆነ የግድ የመጨረሻ ወሳኝ አካል ተደርጎም ይወሰድ አይመስለኝም። ከኤሊያስ ምን ተማር ቀድም ያነሳውት ነው ለማመኑበት ነገር እስከመጨረሻው ድረስ መጓዝ ነው። አንዳንድ ሰዎች ምናልባት ከኛ ቀደም ባለው ትውልድ ውስጥ የነበሩ ሰዎች እዚህ መጽሐፍ ላይ የወደዱት ኢምፕረስ ያረጋቸው ነገር ምሱ ይመስለኛል። ትላንት የነበሩ ሰዎች በእነሱ ባመኑበት መስመር ዋጋ ከፍሏል። ዛሬም ኤሊያስ እሱ ባመነበት መንገድ ዋጋ ከፍሏል። ስለዚህ ኢሞሽናል አታችመንት ይፈጥሩና መጽሐፉን ውስጥ ያለው ኤሊያስን ዋጋ ይሰጡታልና እኔ የተማርኩት እሱን ነው። ከዛ ውጭ ባሉ ነገሮች ግን ከኤሊያስ ጋር በብዙ መንገድ ያቋም ልዩነት አለኝ። ለዛ ነው መጽሐፍ ውስጥም እያንዳንዱ ቦታ ላይ ክርክር ውስጥ መግባት ያልፈለኩት። የኔን አቋሞች ከጨመርኩባቸው መጽሐፉ በጣም ይሰፋል። ፕላስ ቴዲም ራሱ እንዳለው ኤሊያስ ኑሮ በማይመለሳባቸው ሁኔታዎችና እሱ ባላቸው አስተሳሰቡ ዳይናሚክ ስለሆነ በጣም በፍጥነት ስለሚቀያየር ይያላቸው ያሉ ነገሮችን በሙሉ እኔ ዲስፕሩፍ ለማድረግ እኔ እንደዚህ ነበር መሆን ያለበት ሚል ነገር ውስጥ ከገባው የኤሊያስን መንገድ ለህዝብ ከማድረስ ይልቅ ኤሊያስ እንዲህ ሲያደርግ የኖረሰ ነው ወደሚል ታሪክ ላመዝን ነው። ስለዚህ እሱ ነው እኔ ወሰድኩለት ለአቋም ያደረገው መስዋዕትነት እንጂ ኤሊያስ ከሙዚቃ ውጭ ያለው ነው ማለት ነው። ሙዚቃ ላይ ማንንም ሰው ሙዚካሊ ጂኒየስ ሆኖ ኤሊያስ ምንም ጥርጥር የለውም በጣም ዳይናሚክስ የሆነ ሰው ነው። አሁን በመናወራው መድረክ ላይ ቢገኝ አሁን ካወራውስ ነገር ላይ 60 ነገሮች ላይ አንስቶ መከራከር የሚችል በጣም የሚያሳምን ሰው ነው። ብዙ ሰዎች ኤሊያስን በግጥሙ በዘፈኑ ነው የሚያውቁት። ክርክርም በጣም አደገኛ ሰው ነው። መጽሐፉ ላይም ሎየር ይመስል ነበር ያለው አንድ ጓደኛው። ለዛ ነው ማለት ቃላት ሰንጥቆ ፒክ አርጎ መከራከር ይችላል። ፖለቲካሊም እንደዛ ነው። በፖለቲካም ሲከራከር የሆነ ነገር ወስዶ እዛው ላይ ማውራት የሚችል በጣም አስደናቂ በቃ ጂኒየስ ነው። ብቻ ጭንቅላቱ ጥሩ ነው። ስለዚህ እሱን በዚህ እንለፈው። ከዛ ፍልስፍናው ገዝቷል ወይ እንዲህ አይነት ጥያቄዎች እሱ ላይ የኔ ፍልስፍናዎች አይደሉም። የኤሊያስ ፍልስፍና ላይ አቋሞቹን አከብራለሁ እንጂ የህይወት መንገዱን ወይም የፍልስፍና ነገሩ ላይ የኔ አቋም ከኤሊያስ አቋም በጣም ይለያል። መጀመሪያ ላይ ለዛ ነው እኔ ኦርቶዶክሱ ላይ ያለኝን አቋም አንድ ቦታ ላይ ለመጥቀስ የሞከርኩት ለዛ ነው። እሷ ብዙ የምትናገር ይመስለኛል። ለምሳሌ እኔ ለቅድስት ድንግል ማርያም ልዩ ክብር ስላለኝ ብዬ ሜንሽን አድርጌ ሄድኩት። የአቋም ልዩነቱ መጀመሪያ ላይ አንባቢው እንዲያውቀው ስለሞከርኩ ነው። አንባቢም መጽሐፉን ካነበ በኋላ ክርስቲያናዊ አስተሳሰብ ኑሮኝ የጻፍኩት መምሰል የለበትም መጽሐፉ ኤሊያስን እንዲመስልና ኤሊያስ በመራኝ መንገድ ለመሄድ ነው እንጂ የሞከርኩት የኔን አቋሞች ከጨመርኩበት ይበረዝና ኤሊያስን ሳይሆን የኤሊያስና የኔ ቅይጥ ይሆናል። እኔ መምጣት ያለብኝ ቦታዎች ላይ ነው እዚህ መጽሐፍ ውስጥ ለመምጣት ሞከርኩ ብዬ ማምነው። ሃይማኖት ከሳይንስ ይሻላል ወይ? አስረዘምኩ አጠራጠር እያረኩት ነው። ሃይማኖት ከሳይንስ ይሻላል ማለትህ እንደ ግሌው ታሪክ ውስጥ እንደዛ መጠቀሱ አግባብ ነው ወይ የሚለው ለዛ ነው። አሁን እዚህ መጽሐፍ ውስጥ ከፊል ጥናታዊ መንገዶችን ከፊል የኔን አመለካከቶች ማለት መሀል ላይ እኔ ስመጣ ማነሳቸው ነገሮች ይኖራሉ። በስፔሻል ግጥሙ ላይ የተጠቀምኳቸው ነገሮች ኤሊያስ በዚህ መንገድ ነው የሚያስበው ብዬ ኤሊያስን የልቦና የአስተሳሰብ የሃይማኖት ስሪቱን ይዤ እንደዚህ ይሄዳል ብዬ ነው ድምዳሜ ላይ የደረስኩት። ከዛ አንጻር ሃይማኖት ከሳይንስ ይሻላል ወይ? ፐርሰናል አቋም ይሆናል። ቅድም ያልኩት የኔ መጽሐፍ ነው ብዬ የለ እኔ አምናለሁ እንደዛ። ኤሊያስም እዚህ መጽሐፍ ውስጥ ያለው የመጽሐፉ ባለቤት የሆነውም ኤሊያስ መጽሐፍ ሰው ዓለም እዚህ ዘመን ላይ እየጠፋ ያለው መጽሐፍ ቅዱስን ስለተወነው ይላል። ዳስ ወይ አሁን ጅል ትግስት አለው እኔ መጨረሻ ላይ ከሞቶ በፊት የወጣው አልበም ላይ ያለውን ጅል ትግስት አለው እንዲህ አይነት የሉል ዘፈኖች ስትሰሟቸው ክርክሩ ሃይማኖት ከሳይንስ የበለጠ ነው የሰው ልጅ ሳይንስን በመከተሉ ጠፍቷል የሚል አቋም አለው። ሳይንስ ደግሞ ሲሆን እንደገና መጽሐፍ ውስጥ እንደገና በተለየ መንገድ አይቶታል። ለምሳሌ ኤሊያስ ሳይንስ ሲባል ቴክኖሎጂው ምኑም አለ አይደለ? ስለዚህ መኪናን አይቃወምም ወይም ደግሞ እዚህ ጋር ይሄ ማግ ላይ ፎቶ በመታተሙ ይህን ቴክኖሎጂ አያነውርም። እሱ ደግሞ ሳይንስ ብሎ አርጊውም ያደረግባቸው አሉ። አንዳንዶቹ እንዳልኩት ከውሃ ምስክሮች ጋር የሚጣረሱ ኤሊያስን የውሃ ምስክር ብዬ እዚህ ጋር እንዳላመጣው የሚያስገድዱ ለምሳሌ ከሜትሮሎጂ ጋር ከምናምን ጋር የተያዙ ሳይንስን ዲስፕሩፍ የሚያደርግባቸው ማያምንባቸው ጉዳዮች አሉ። አንዳንዶቹ ላይ ደግሞ
ሳይንስን ጥሩ ነው ብሎ የሚያክሴፕት የሚያደርግባቸው አለ። ዛስ ዋይ ዲያሊሲስ የሚሰራው ሳይንሱ የደረሰበትም ነገርም ስለሚያምን ነው። ግን ሃይማኖት የሳይንስ ላይ ክፍል ነው በሚለው ያምናል። የግል አቋም ግን ጠይቀኝ ካልከኝ እኔም ወደዛ አደላለሁ። ሙሉ በሙሉ ወደ መጽሐፍ ቅዱስ አደላ የሚለው ምናልባት ይህም ጥያቄ ከኤልያስን ከመምሰል አንጻር መጽሐፉ ቢሆን ይሻላል። እኔ እንደውም በጣም በተቻለኝ መጠን ሙሉ በሙሉ የኤልያስ እንደው በቃ መጽሐፍ ቅዱስን አሁን በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አዋልድ የሚባሉ አለ አይደል፣ አረዳዶች ኢንተርፕሬት የሚያደርጉ እንደዛ እንዳይሆን ለማድረግ ነበር ፍላጎቴ። በተቻለኝ መጠን እሱን ለመቃነነት ሞክሬያለሁ። ያ ማለት የኤልያስን የመጽሐፍ ቅዱስ አረዳድ በሙሉ እየጻፍኩት ብሄድ መጽሐፉ ከዚህም በላይ እጅጉን የመጽሐፍ ቅዱስ ትንታኔ የበዛበት እና ኤልያስ እንዲህ ነው የሚያስበው መጽሐፍ ቅዱስን ወደሚል ይሄዳል። እኔ ግን የፍቅር ህይወቱን መጨረሻ ላይ ያለውን ነገሩን እንዲህ አይነት ነገሮችን ለመጨመር የሞከርኩት ከዚህ ተነስቼ ነው። ማለት ሙሉ በሙሉ ወደ መጽሐፍ ቅዱስ ከሱ ካራክተር አንጻር አላደላም። ለዛ እኮ ነው አሁን ደም አልቀበልም፣ ኩላሊት አልቀበልም፣ ሁለት ሰዓት የሚጸልይ ሰው እንዲህ ያለ ሰው ይሄን ሁሉ አቋም የመጽሐፍ ቅዱስ ነው እያለ ኤልያስን ከመጽሐፍ ቅዱስ መነጠል አይቻልም። በተቻለኝ መጠን ከዛ በላይ የመጽሐፍ ቅዱስ ታሪኮቹ እንዳይጎሉና ኤልያስ ሌሎች ነገሮች ደግሞ የሉትም ወይ የሚሉ አንባቢዎችን ታሳቢ ለማድረግ ስለፈለግኩ ነው ወደ ሌሎች ጉዳዮች ለመሄድ የሞከርኩት። ተክለ ኢየሱስ ዋቅጅራ፣ ቅዱስ ያሬድ ላይ እንዲህ ያለ ጉዳዮች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የዝማሬ ስርዓቱ ላይ ኮስችን የሚያደርጉት ሰዎች አሉ። በኋላ ላይም አንዳንድ ሰዎች ጋር ወርቻለሁ። እውነት ለመናገር መጀመሪያ ላይ የጠየቅኳቸው ሰዎች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ያሬድን ቅዱስ አድርገው ስለሚትሄድ ከዛ በኋላ የዝማሬ ስርዓቱ ስህተት አለበት ብሎ የተነሱ ሰዎች ብዙ አልነበሩም። እንደውም ሞዲፋይ እያደረጉት እያሻሻሉት ነው የሄዱ የሚሉ ነገሮች ነበር የሰማሁት። ተክለ ኢየሱስ ያው ወደ ስዕሉ የሚያደላ ሰው ነው እና ቅኔ መበርታት አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያኗ ቅኔ ላይ ብትበረታ ማህበረሰባዊ ዊዝደሙ ይበረታ ነበር። ዝማሬ ከመጣ በኋላ ሁሉም ሰው ወደ ዝማሬ ሄደና አእምሯዊ ጉዳዮች ላይ መስራቱ ቀረ የሚል ቁጭት ያለበት ሰው ነው ተክለ ኢየሱስ። ከዛ አንጻር እሱ የጻፈው እውነት አለ። እሱን እንደ ሂስቶሪካል ፋክት መውሰድ ጥሩ ነው። ፋክት ሳይሆን እንደ ሂስቶሪካል መረጃ መውሰድ ጥሩ ነው የተክለ ኢየሱስን፣ ቢኮዝ ልሙጥ የሆነ ታሪክ እንዳይኖረን እነዚህ አይነት ነገሮችንም መሀል ላይ ማስቀመጥ አስፈላጊ ስለሆነ፣ ለምን የቤተ ክርስቲያኗ ታሪክ ውስጥ ቅዱስ ያሬድ በሙሉ ቅዱስ ነው ስለተባለ፣ ለምሳሌ በዘረ ያዕቆብ ዘመነ መንግስት ላይ የቅዱስ ያሬድ ዝማሬ ስህተት ነው ብለው ዘረ ያዕቆብ የተከራከራቸው ሰዎች እንዳሉ በኋላ ላይ ደረስኩበት ማለት ነው። እንደዚህ አይነት ሰዎችን የተክለ ኢየሱስን እውነት ብንሽረው እንኳ የተክለ ኢየሱስ እንደው ለቅኔ ልዩ ትኩረት ስላለው ለያሬድ እውቅና መስጠት ያልፈለገ ሰው ነው ብለን ብንሄድ እንኳ ከተክለ ኢየሱስ በኋላ ዘረ ያዕቆብ ዘመነ መንግስት ላይ ደግሞ አሁንም የቅዱስ ያሬድ ዝማሬ ስርዓቱ ሰማያዊ አይደለም ምድራዊ ነው ብለው የተከራከሩ ሰዎች አሉ። ስለዚህ የተክለ ኢየሱስን ብንዘለው ዘረ ያዕቆብ ላይ የመጣው የኦርቶዶክስ ቸርች ወይም የያሬድ ዝማሬ ላይ ኮስችን ስለነበር በዛም በኩል መልስ የምናገኘው ነው እና የተክለ ኢየሱስ ማለት አለማለት ወይም ጌታቸው ሌሎች ጉዳዮች ላይ ያለው አለማለቱ እኔ ፉት ላይ ያስቀመጥኩት ብቻ ሳይሆን ተጨማሪ ማስረጃዎች ማምጣት ይቻላል የዘረ ያዕቆብ ዘመነ መንግስት ላይ። አመሰግናለሁ። እንደዚህ አሁን ይሄ መጽሐፍ የከተማው መናኝ ላይ ሳነብ እንደ አንድ አንባቢ የፈጠረብኝ ነገር ራሱ ኤልያስ እስካሁንም ስናወራ እንደቆየ ነው ከሆነ ህይወት ወደ ህይወት መምጣት ማለት በጨለማና በንጋት መካከል ፕሮሰስ አለው አይደል? በህይወታችን ውስጥ ቀስ ብሎ እየነጋ ቀስ ብሎ እየጨለመ ነው የሚሄደው እንጂ በር የመዝጋትና የመክፈትን ያህል አይደለም ህይወት። የኤልያስ ግን እንደዛ በር የመዝጋትና የመክፈትን ያህል የሚመስል ነገር አለው። እጅግ በጣም ጥብቅ በሆነ የገነት ቤተክርስቲያን ፕሮቴስታንት እምነት ተከታይ ስቱዲዮ ውስጥ የነበረ ሰው በፍጥነት ማታ ላይ ጭፈራ ወደሚበዛበት የዳንኪራ ቤቶች መገኘት ማለት ከፍም ወደ በረዶ ወይም ከበረዶ ወደ ፍም የሚደረግ ሽግግር አይነት፣ ያ ራሱ እጅግ በጣም ፈታኝ ነው በህይወት ውስጥ። ከዛ ወደዚህ ከጨለማው ወደ ብርሃን ሲገባ ቀስ በቀስ ሳይሆን ተንሸራቶ ሳይሆን እንደዛ፣ እንደገና እዛም ሆኖ ደግሞ ሙዚቃ ለማቀናበር ድጋሚ እዛኛው ቤት ውስጥ መገኘት መቻል፣ ይሄ በደንብ የታየ ነው በመጽሐፉ። በነገራችን ላይ ቅድም ዳኒ ሲናገር ሳይንስ አካዳሚ እንደዛ ሲል እኔ ምን ተሰምቶኝ ነበረ፣ እንደ አንድ ሰው ደስ ያለኝ ስለ ኤልያስ መልካ ፕሮግራም አዘጋጅቶ የነበረበት ያኔ የኢትዮጵያ ሙዚቀኞች ማህበር ነበር ወይም ወዳጆቹ ነበሩ።
ብንጠብቅ ማን ምንም አላደረገ ምንም ካልተደረገ ታዲያ ዝም ይባላል ወይ አልነና አዘጋጀን እዛ በፊልም ላይ በሙዚቃ በስነ ጽሁፍ እዚህ የነበረች ታቃላችሁ ፕሮግራም ሲዘጋጅ ሰርጸን ጋበዝ ነው ግጥሞቹ ላይ ደግሞ ትንታኔ በመስጠት ተክቶ ማህበራዊ ሚዲያ ላይ መጽሔት ላይ በጣም ሲሰራ ሳይ ገረመኝና ተጋበዘ እና አንዳንድ ሰዎች ነበሩ እንዴ እነ ዶክተር ገሌ እነ ረዳት ፕሮፌሰር ገሌ ባሉበት ሀገር ማን ነው የምትጋብዘው አይነት ነገር ሁሉ መጣ ግን ሰው ለሚወደው ነገር በሚከፍለው ጊዜ እውቀት ገንዘብ ይለካል ያኔ ይሄ ጥያቄ ብትጽፉለት የህይወት ታሪኩ ሲባል ይሄንን ይዞ መጣ በጣም ነው ደስ ያለኝ ምክንያቱም 70 ምናምን ፕሮግራሞች ሲዘጋጁ ከ70 ፕሮግራሞች ማክ ያኔ አይ ፕሮግራም በመዘጋጁ 3 ሰዎች መጻፍ አውጥተዋል እዚህ አሁን ራሱ ምናደርገው ፕሮግራም ምን ይዞ ሊመጣ እንደሚችል አናቀም ፊልም ሰሪዎች ይወጣሉ ጋዜጠኞች ይወጣሉ ደራሲዎች ይወጣሉ አንዱ ግብ ይሄ ነው ማለት ነው ፍሬን ማየት መቻል አንዳንዱ ዘግይቶ ይመጣል አንዳንዱ ወደ ይታወቃል ኤልያስ መልካ እንደመታደል ሆኖ በእኔ እምነት እንደውም በፍጥነት ታወቀ በፍጥነት ተሰራለት ይሄ ብቻ ነው ማለት ግን አይደለም እኔ ይሄ መጻፍ እኮ በጄ ብገባና የዘጋቢ ፊልም ባለሙያ ብሆን ኖሮ እንዴት አድርጌ ሰራው ነበር የሚል ቁጭት ሁሉ ይፈጥራል ፊልም ነው የሚመስለው በቃ ይሄንን እንግዲህ የተለያዩ ሙዚቀኞችን ስንጋብዝ ዘፋኞች አነቡም እንጂ ይሉናል እነ ፀሐይ ዮሐንስ እንደሚያነቡ አቃለው የሚያነቡም አሉ ራሱ ህይወቱ ራሱ ሌላ ሙዚቃ ይወጣዋል ኤልያስ መልካ ህይወቱ ራሱ የሚገርም ፊልም ይወጣዋል የሚገርም ህይወት ይወጣዋል የመጨረሻውን ግን ዛሬ መሳይ ወንድሜ ነህ መድረክ ሲመራን በደንብ አርጎ ይገለጻት ስለ ጀማነሽ ግን ማውራት አለብን ስለ ጀማነሽ ትነግረናለህ ሌላው የሚገርመኝ ነገር መምህር በተማሪዎቹ አይን ውስጥ ይታያል ምን ያህል አሻራቸው እንዳለ ባላቅም እኔ ያው ዘሪቱ በጣም ነው መወዳትና ሞገደኝነቷ ነውጠኛነቷ አስቀድማ እንደዛ ነበረች ወይስ ኤልያስ ሜንቶር አርጓታል ብዬ ሁሉ አስባለሁ ሰዎች ስማቸውን በሚቀይሩበት ጊዜ ዘሪቱ የሚለውን ስም የከበረ የተከበረ አረገችው የአልበሟን መጠሪያ አረገችው የኮንሰርቷን መጠሪያ አረገችው ዘሪቱ ድርሰት ሲጻፍ ቲያትር ሲጻፍ ዘሪቱ የሚለው ስም ለቤት ሰራተኛ ብቻ ለዘመናት እንድትጠቀምበት ቆየርና አሁን እንትን አረገችው እና አመጽ በዛ ዙሪያው ባሉ ሰዎች ኤልያስ መልካ አብሮን ነበር ያሉ ሰዎች አምሯቸው ውስጥ የሆነ ነገር አሳረፈባቸው ይልካቸዋል ይገርመኛል በእምነታቸው ወይ ነበር አቋማቸውን ያጸኑታል ወይ ይንዱታል ኢዮብን ማንሳት ይቻላል ኢዮብ መኮንን እንደዛ ብሎኝ ስለሚያቅ እና ይሄ ራሱ ትልቅነት ነው የመምህሩ ትልቅነት በተማሪው ብርታት ስለሚለካ ኤልያስ ከነሙ ምንድነው ሙዚቃ ከነሙሉ ክብሯ በኤልያስ ነፍስ ታርፋለች አይደል ያለችው ዘሪቱ ይሄናል መውደድ ይሄናል ማድረቅ ሲመጣ ምን ያህል ተጽኖ ቢያሳድርባት ነው የሚል ስሜት ሁሉ ይፈጥራል እነ ትግስት በቀለ አሁን የለችም ሜዳው ላይ ትግስት በቀለ ውስጧ አስተራወቀ ነበረች እሷን አወጣና ሰራት ስለዚህ መጀመሪያ ኤልያስ መልካ የሌላችሁን ሳይሆን የነበረ ያላችሁን ነገር ፈልጎ ከራሳቸው ጋር ያስተዋውቃቸዋል መጻፉን ሲመረቅ ይሄን ነበር ያልኩት የነበረ ሙዚቀኞቹ ድምጻውያን ያላቸው ችሎታ ፈልፍሎ ያወጣል እሱን ያጎላላቸዋል ለዛ ነው አዳዲስ እነማን ነበሩ የሚያስብሩ ሰዎች ሁሉ እሱ ከመጣ በኋላ ቀጥቀና ብለው መራመድ የቻሉት ፎቶኮፒ የማድረግን ያህል ቀላል እንዳልሆነ ሙዚቃ ማቀናበር እንድናውቅ አድርጎናል ብዬ አምናለሁ ህይወት ውስጥም ይሄ ታይቷል አንድ ሁለት ጥያቄ እናሳይ ተቀብለን መሰናበታችን ይሆናል አመሰግናለሁ ድሉ ስለተሰጠኝ ማረግ ኬፌም አዲስ 97.1 ከትዝታ በዚህማ ጀምሮ ነው አድማጮኝ የማውቀው ያኔም ለነፍሴ በተለይ የፕሮግራሙ ውስጥ የሚያቀርባቸው የሙዚቃ ተንታኔዎች ሐሳቦች በጣም ለነፍሴ የሚቀርብ እንዳራያ ማየውልች ነው በዚህ አጋጣሚ በመወደው ኤልያስ መልካ በኩል ደግሞ የሱን ህይወት ላይ ያተኮረ ስራዎቹ ሚዳስስ መጻፍ ጽፎ በማየቴ በጣም በዚህ አጋጣሚ ደስ ብሎኛል እንኳን ደስ አለ ማለት ፈልጋለሁ አጭር የሆነ ጥያቄ ነው የኔ የከተማው መናኝን መጽሐፍ ሳነብ ውስጡ ያገኘዋቸው የራስ የሆኑ ወይንም ለነፍሴ ማስቀመጣቸው ነገሮች አሉ እነሱን ወስጃለሁ ግን ቀደም ላይ ማአረግም ሲያነሳ የነበረው ነገር ኤልያስን መጽሐፉን ከመጽሐፍ በፊት የጌቴ አንለይን ኢንተርቪው ለማድረግ ሄደ ነበር ያገኘውና
ያኔ ምንድነው በቃ ኤሊያስ ጋር በጣም ይሄ ነገሩ ሳብኝ የምትለው ነገር እዚህ ጋር ማውቅ ፈልጋለሁ በቃ ይሄ ነገር በጣም ነፍሴ ነካኝ ከዛም በኋላ ስለ ኤሊያስ መልካ ይበልጥ ማውቅ ፈለኩኝ የምትለው ነገር ምንድነው ወይንም ከኤሊያስ መልካ ነፍስ የትኛው ነው ይበልጥ የማረከ ሚለውን ነገር ማወቅ ፈልጋለሁ ሌላው እዚህ መጽሐፍ ላይ እንደ አስተያየት ውስጡ የተቀመጡ ወይንም የተደረጉ ፎቶዎች አሉ ፎቶዎቹ ሳያቸው ይሄ መጽሐፍ ውስጥ የተካተቱ ፎቶዎች ካለር ፕሪንት ቢደረጉ ይያሰብኩኝ በርግጥ የፕሪንት ዋጋው ያለ ውድ ሊሆን ይችላል ግን ደግሞ እዚህ ጋር ለታሪክ ተሰንዶ የሚቀመጥ ነገር ስለሆነ እነዚህ ፎቶዎች ሶሻል ሚዲያው ላይም ያላዩዋቸው አዳዲስ ፎቶዎችም አሉ ውስጥ እና እነዚህን ፎቶዎች በከለር ፕሪንት ቢደረጉ ወይንም ደግሞ የታሰበ ነገር ካለ በቀጣይ ተሞች ምን ታስቧል የሚለው ነገር ነው ከዛም ውጪ ውስጡ ያዩዋቸው የቃላት ግድፈቶች አሉ እነሱ ለማስተካከል በቀጣይ ስራ ቢሰራላለው አጭር ስለሆነ ነው ማድረግ በዚህ አጋጣሚ ስላገኘው ደስ ብሎኛል አመሰግናለሁ አንድ ጥያቄ ብቻ ነው ያለኝ ምናልባት ኤሊያስ ከፕሮቴስታንት ቤተክርስቲያን እንዳልከው ከዛ መውጣቱ እና ደግሞ ከሁሉ በላይ በአጭር በእድሜው ማለት ነው በእድሜው ባጭር መቀጨቱ ፓዮነርስ መሆኑ አይደለም ወይ አንተ እንዴት ታየዋለህ ማለት እኔ እንደሱ ነው እንደሱ ነው ብዬ ስለማምን ነው ፓዮነር ብዙ ጊዜ ፓዮነርስ እንትን የላቸውም ሪፈረንስ የላቸውም አሁን ኤሊያስ ሪፈረንስ የለው በፕሮቴስታንቱ ለለፈልጊ ነው በፕሮቴስታንቱ ከኤሊያስ በፊት እንደዚህ በሙዚቃው ማለቴ ነው ከሙዚቃ አንፃር ወጥቶ ራሱን ኖ ብሎ አምጾ ወጥቶ በዚህ መንገድ የሄደ ሰው የለም ኤሊያስ የመጀመሪያ ነው ፓዮነር ነው ስለዚህ ሪፈረንስ ለጥራቢል ከኋላው ማንንም የለው ስለዚህ ይሄ ልጅ ሶስት ቢጋባ ህይወቱን በጣም አጓጉል ነገር ውስጥ ቢከት ምን ይገርማል ማለት ይሄ አይሆነ ይሄ አይደለም ወለ ታስባለ ወይ እኔ ፓዮነር መሆኑ ህይወቱን ለማጠሩ ምክንያት ነው ብዬ ሰለማም ነው አንተ እንዴት ታየዋለ እነት ለመናገር አው ኤሊያስ ፓዮነር ነው ግን ፓዮነርነትን ምናይበት መንገድ ራሱ ደግሞ ሊያገባባን ይገባል አንዳንዴ ልብ ማንላቸው ሰዎች ዝም ብሎ የህይወት ጀግኖች አሉ ጸጥ ብለው የሚያልፉ ግን ብዙ ቦታ ያልሰጠናቸው በየሆነች ሆነች ቦታ የተፈጨረጨሩ ሰዎች ኖራሉና እርግጠኛ ሆኖ ኤሊያስ የመጀመሪያው ሰው ነው ሚል ድምዳሜ ላይ መድረስ በጣም ተጨማሪ ጥናት የሚጠይቅ ይመስለኛል ለኔ መጽሐፍ ውስጥ ዮናስ ጎርፌ ቀላል የሚባል ሚና ያለው ሰው ሆኖ አላገኘሁትም ፕሮቴስታንት ቸርች ውስጥ ሙዚቃ ኃጢያት አይደለም ብሎ በመከራከር ደረጃ ያው በድሜም ትልቁ ነው የኤሊያስ ሜንተር የነበረ ሰው ነው ሜንተር ማለት በህይወት ደረጃ ይገናኙ የነበረ ሰው ነው ስለዚህ የዮናስ ጎርፌንም ምንድነው ይሄ መጽሐፍ የኤሊያስ ስለሆነ የዮናስ ጎርፌን ማደብዘዝ አልፈልግም የዮናስም በጣም ከፓዮነር ተነጥሎ ማይታይ ቤተክርስቲያን ውስጥ በጣም ክሪቲካል ጥያቄዎችን ከሙዚቃ አንፃር ያነሳ የነበረ ሰው ነው ግን እንደ ፐብሊክ ውስጥ ፓዮነር ተደርጎ ይወሰዳል ኤሊያስ ለዛ ነው አሁን ለምሳሌ እዛች መጽሐፏም አንድ ቦታ ፉትኖት ላይ ጠቅሻለሁ እነሱ ሆፊያ ሽባባውና ቻቺ ታደሰ ሙዚቃ ካወጡ በኋላ ከዛ ለምን ስለሰላም ከሙዚቃ ከለቀቁ በኋላ ለምን ሶፊያ ዘፈነች ሚል ክርክር ነበር ነዘሩት ላይ በጣም ከፍተኛ ዘ ፕሮቴስታንት አካባቢ ያሉ ሰዎች ኳስቸንስ ያደርጉ ነበር ዘይን ዘሪቱ ምን አለች ኤሊያስ እናመሰግናለን ብላ ፌስቡክ ላይ ፖስት አደረገች ያ ማለት ለኛ ስትል ነጻው ተናል ሚል ነገርን ተናግራለች ሶ የሙዚቃ ሰዎች አካባቢ በድፍረት ብዙ ነገር ሰብሮላቸዋል አሁን ባለው የኢትዮጵያ ሙዚቃ ውስጥም አዲስ ክርስቲያናዊ ሙዚክ ፊሎሶፊን ይዞ መጥቷል ክርስቲያናዊ ሙዚክ ፊሎሶፊ ማለት ዌስተርኖች ሞክሮት በኋላ አፍሪካ ላይ በጣም ኢምፕሊመንት ያደረጉት የፕሮቴስታንት ሙዚቃን መጽሐፍ ቅዱስና ሙዚቃን የሚያስተርክ ሙዚቃን ወይም ዘፈንን መጽሐፍ ቅዱሳዊ ጉዳዮችን ለማስተማር ይረዳል ብሎ ማመን የግድ ዘፈንና ሃይማኖት ወይም ዘፈንና መዝሙር የተለያዩ ናቸው ማለት ሳይሆን ሰው በዘፈን እግዚአብሔርን ቃል ማንሳት ይችላል ብሎ አሴ ፊሎሶፊ
ሱን መውሰድ ጀምሯል። ስለዚህ ኤሊያስን እኔ ሞስቶ ከፓይነር ነት አንጻር ከተባለ ክርስቲያን ሙዚክ ፊሎሶፊ ላይ የሄኖክ ማሃሪ ስትራይክ አደረገው ሱ ክሪቲካሊ አስቦበት የገፋበት ነው። አንዳንድ ሰዎች አሁን ማህበራዊ ድረገጽም ላይ ጠይቀውኝ ያቃሉ ለምን እጅጋየው ለምንድነው ዋክስ ኢን ዲ ጎልድ ላይ ሰላም እንዲ አይነት ከመጽሐፍ ቅዱስ ጋር ከሃይማኖት ጋር የተያዙ ሙዚቃዎችን ሰርታለች ከዛ ይፍት ካህንየን ተጫውታለች ብሎ የሚጠይቁ ሰዎች አሉ። በዘፈን ማዘመር እንደሱ ማለት አይደለም ወይ ብሎ የሚጠይቁ የበዘፈን ማዘመር መጽሐፍ ውስጥ ያለው ቦታ ፉትኖት ላይ አንድ ቦታ ላይ እንደጠቀስኩት ክርስቲያን ሙዚክ የሚባልን ሐሳብ ነው። ክርስቲያን ሙዚክ አንድ ክርስቲያን ማለት የፕሮቴስታንት የሆኑ ፕሮቴስታንቶች ሙዚቃን የተጠቀሙበት መንገድ ነው ማለት በዘፈን ክርስቲያናዊ ሐሳቦችን ማስተማር ይቻላል ብለው ይሄዱበት ነው። በተለይ እዚህ ጥቁር አፍሪካውያን ላይ በጣም ኢምፕሊመንት ያደረጉት መንገድ ነው። የኤሊያስ መንገድም እሱ ነው። በዘፈን መጽሐፍ ቅዱስን ሃይማኖታዊ ጉዳዮችን ማስተማር ይቻላል ነው። የነጅጋየው መንገድ እሱ አይደለም። እጅጋየው she's not እኔ በማቀው ፕሮቴስታንት አይደለችም። የዘራችበት ዘመንን ከወሰነ ሶ ክርስቲያን ሙዚሽያን አይደለችም። አንደኛ ሁለት የመጽሐፍ ሃይማኖታዊ ጉዳይን በዘፈን ውስጥ ይዞ መምጣትም እሱ አይደለም ክሪክሩም የሆነው። እጅጋየው ስላለች ወይም ስለዘፈነች ሳይሆን ቃና ዘገሊላ ሚል የሰርግ ዘፈን እኮ ኦልሞስት 1000 ዓመት ተዘፍኖ ይሆናል። ቃና ዘገሊላ ምን የመጽሐፍ ቅዱስ ቃል እኮ መጽሐፍ ቅዱስ ውስጥ ያለው ስቶሪ ነው። ስለዚህ ፍልስፍናው የፓይኖርነቱም ጉዳይ ሙዚክ ፊሎሶፊ ላይ ያለው የክርስቲያን ሙዚክ የሚባልን ፐርስፔክቲቭ ኢትዮጵያ ውስጥ ያስተዋወቀ ሰው ነው። እሱ ላይ ምናልባት እኔ ወደ እርግጠኝነት የሚጠጋ ክርክር ማድረግ እችላለሁ። ከዛ ውጭ አሉ ግን በፕሮቴስታንት ቤተክርስቲያን ውስጥ ሙዚቃን በተመለከተ ጥያቄ ይዞ የመጀመሪያው ሰው ነው አይደለም የሚለው በእኔ ንባብ ደረጃ ኦፍ ኮርስ ተቀራራቢ ነው። ዮናስ ጎርፌ ቀደም ይላል፣ ከዛ እሱ ተመሳሳይ ነገር አለው። ከዛ እንግዲህ ይሄን በዚህ ከመለስኩ ዘሪቱን እዚሁ ላይ ስላነሳዋት የዘሪቱ ነውጠኝነት ከለውጥ ጋር የተያዘ ነገር አሁን በጥቅሉ እንመልከተው። ዘሪቱ በኢትዮጵያ ሙዚቃ ውስጥ ያሉ ትልልቅ ሰዎችን ኤሊያስ አፍራሽም ነው አዳሽም ነው። ዳስ ዋይ መጀመሪያ ላይ መጽሐፉ ርዕስ ሊባል የነበረው አናጺም አማጺም የሚባል ቃል ተመርጦ ነበር። አናጺም አማጺም ማለት የሚያምጽም የሚያንጽም ሰው ተደርጎ ታስቦ በዛ ደረጃ ርዕሱን አሰብኩና ከዛ አርቶቱን የሰሩ ሰዎች አይሆንም አሉ። እንደዚህ አይነት ቃል ጥሩ ማመጽም አናጺውም አስፈልገ ከዛ ቀረ ማለት ነው። ግን ምን ለማለት ጠቅላላ ያለውን ነገር ስናስቀምጠው ኤሊያስ በጣም በኢትዮጵያ ሙዚቃ ውስጥ ሰዎችን ሰርቷል። በጣም ብዙ ሰዎችን ውለታ ውሎላቸዋል፣ ምንም ጥርጥር የለውም። አንዳንድ ጊዜ ደግሞ ምን ይሆናል ይሄ ከዘሪቱ ጋር የሚገናኝ ምናምን ወርታ አንድ ሙዚቀኛ ላይ አይደለም። ኤሊያስ የሱን እውነት ሰጥቷቸው የሱ እውነት የከበዳቸው ድምጻውያን ደግሞ አሉ። በጣም ብዙ ተደፍሮ ማይወራ ይመስለኛል። በጣም አንድ ለምሳሌ አንድ ሙዚቀኛ ምን አለች መሰላችሁ ስቱዲዮ ዘፈን ስዘፍን ሪትም ምናምን ትችልጅ አይደለሽም ድምጿ ጥሩ ነው እና ከዛ በጣም ሁለት ሶስት ጊዜ ድል ሰጥቷት አለውን ሲል ተነስተው በጥፊ መጣታሉ። ሌሊት ሙዚቃ እየሰሩ ምንም በቃ ዝም ብለሽ ነው ጊዜ ምናምን ብሎ ብቻ መጣት እና ከስንት ጊዜ በኋላ ሌላ ሰው ጋር ሂዳ ሙዚቃ ሰርታል በሟል ልትዋጣ ስትል ምን አለች በቃ ብትሰማው ምንም እንደ ኤሊያስ ሊጥማት አልቻለም ሙዚቃው። እና ምን አለች በቃ እኔ እንደው ለነገሩ ምናምን ብላ አለቀሰች አሉ። ዘፈኑ አልበሙ ካለቀ በኋላ ዝም አልወደድኩትም ይሁን እስኪ ምናምን ብላ ለነገሩ እኔን ኤሊያስ ፊቴ ነው በጥፊ መጣው፣ ግን ብዙ ድምጻያነን ሊሊናቸውን በጥፊ መጥቶት እስካሁን ይሽከረከራሉ አለቻሉ። አንዳንዴ ምን ይሆናል ኤሊያስ የሰጣቸው እውነት የከበዳቸው ብዙ ድምጻውያን አሉ። እነሱ ሰዎች ኤሊያስ ጋር መጨረሻ ላይ ብዙ መንገድ የተለያዩ ሰዎች ናቸው። ይሄንን ምናገረው ለምን መሰላችሁ? የሆኑ ሰዎች የሆነ ነገር ሲሉ የኤሊያስ መልክ ነው ተብሎ ስለሚታሰብ ማለት በቃ ኤሊያስ በዚህ መንገድ አሳይቷቸው ለዚህ ደረሱ። ኤሊያስ ክሪቲካሊ የሚቃወማቸው ሰዎች ነበሩ። በኋላ ላይም የቀብሩለት መድረክ ላይ የነበሩ ክሪቲካሊ ጸብ ውስጥ የነበሩ ሰዎች ነበሩ። ከኔ ይለያሉ በአቋም የሚላቸው የኔ መንገድ እሱ አይደለም ያላቸው፣ ግን እነሱ እሱን እንመስላለን የሚሉ ሰዎች ነበሩ። ይሄ ከሃይማኖት ብቻም ሳይሆን ከሙዚቃም አንጻር አንዳንዶቹ እንደዛ እንደውም ሙዚቃ ላይ ብዙዎቹ ተፈትነዋል። አሁን ደግነቱ ኤሊያስ በጣም እየገነነ ምናምን እንደው ብዙም በቃ ትውልዱም ምልክት እያደረገው ሲሄድ ደግሞ በኋላ ላይ ራሳቸው መጠየቅ ጀመሩ። መጀመሪያ
የኤልያስ ጓደኛ ነኝ ማኤልያስ ተከታይ ነኝ በጣም የሚያስከብር አድርገው አስበው የሄዱ ሰዎች በኋላ ደግሞ ኤልያስ እንታለ ሰው ጮለት አይ ነው እንደዛማ ከሆነ እኔ ምንም የለም ልባል ነው ብሎ ደግሞ መጠየቅ የጀመሩ በጣም የቅርብ ደግሞ ወዳጆችም አሉት። ስለዚህ ስለ ኤልያስ እናስብ ግራ ቀኙንም ማየት ኤልያስ የሰጣቸው የኤልያስ መስመር ትክክል ነው ማለት አይደለም። ኤልያስን ተከትነላል ብለው የሚያምኑ ሰዎች ሪል ትክክለኛ ኤልያስ መንገድ ተከትለዋል ወይ ብዙዎቹ ጋር ስለተጣላ መስመር አይደለም ስላላቸው ማለት ነው። ኢናቲም ጥያቄ ከኤልያስ ምን ሳበ? አይ ኤልያስ ከፍልስፍና አንፃር ቀድም ያልኩት ነው ፐርሰናል ከህይወቱ ካራክተር ጋር በተያያዘ ብዙ አስደናቂ ነገሮች አሉት። ዝም ብሎ አምሮም ያስቀና ሰው ነው። እንደው ኤልያስ ጊዜ አግኝቶ ቢያሰላስል ብዙ መጻሕፍትን ቢያነብ ምን ይሆን ነበር ምናምን እንላለን። ግን ደግሞ ባለው አምሮ በጣም አስገራሚ ነገሮችን ቁጭ ብሎ አናላይዝ የሚያደርግ ሰው ነው። በጣም ትንሽ መረጃን አግኝቶ በጣም ትልቅ ነገርን ማሰም ይችል ሰው ነው። ከዛ ውጭ ግን በጣም ውሸት አይወድምና አይታገስም። በእያንዳንዷ ደቂቃ ላይ ለምሳሌ እዚህ ዝግጅቱ ያለቀ አሁን አንድ ሰው ስልክ ቢደውልለት ይሄው አልቋል እየወጣ ሆኖ ሊል ይችላል። ኤልያስ ከጎን ቢኖር እንዴት እንደዚህ ትላለህ ብሎ ሊጣላው ይችላል ወይ ሊከራከር ይችላል። እያንዳንዷ ፍራክሽን ኦፍ ሰከንድ ላይ ብዙ ነገሮች ላይ ዳስ ዋይ አሁን አውታር ሲመሰረት ሸራተን ላይ እገሌ ሌባ ነው እንትና ሌባ ነው የሚለው አስተማሙ ማለፍ አይችልም። እና በጣም ይሄ ነገሩ አስደናቂ ነው። እዚህ ዓለም ውስጥ እንደዛ መኖር ይቻላል እንዴ ምል ግን ስቲቭ ጆብስ ምናምን እንዲህ ለየት ያሉ ሰዎች አሉ። አንዳንዴ ዝም ብሎ ለየት ያለ አስተሳሰብ ያላቸው ኮንፍሮንት የሚያደርጉ ምንም ነገር የማይታገሱ ሰዎች አሉ። ስለዚህ በዚህ መንገድ እንመልከተው። ከዛ የጀማነሽን ጉዳይ ነው አይደለ እንዴ ይቀር ጀማነሽ መጽሐፉን ያነበቡ ሰዎች በብዙ መንገድ የሚያቋት ይመስለኛል። የቤት ሰራተኛ ሆነች ያላነበባችሁ ካላችሁ ኤልያስ በጣም በብዙ ወዳጆቹ ነን የሚሉ ሰዎች አብረውት ኖረዋል አብረውት አሳልፈዋል ውጣ ወረዳ አይተዋል። ብዙዎቹም የኤልያስ ወዳጅ ነን ብለው እንግዲህ እኔም እንዳቅሜ ብዙ ነገር አውርቼ ይሆናል። እኔ በጣም እዚህ መጽሐፍ ላይ እንዳልኩት ጓደኛው አይደለሁም ብዬ ንስሐ ገብቼ ነው መጽሐፍ የጀመርኩት። ግን ይሆናል መጽሐፉ ውስጥ ያሉ የሌሉም ሰዎች አሁንም ድረስ የኤልያስ በጣም ጓደኞቹ ነን ብዙ ዋጋ ከፍለንለታል እንደዚህ ለፍተናል ይላሉ። እዚህ መጽሐፍ ውስጥ ያየሁት መግቢያውም ላይ ያስቀመጥኩት ሩቅ የሚመስሉ ሰዎች ለኤልያስ በጣም ቅርብ ነበሩ። ኤልያስም አይናገራቸው እንጂ ይሄን ያቅ ነበር። አብረውት በጣም ብዙ ሰዓት ያሰልፉ የነበሩ ሰዎችን እንደቅርቡ ሲያያቸው የኖር አልመሰለኝም። መጨረሻ ላይ ደረስኩበት ፋይንዲንግ እሱ ነው። ይሄንን ምለው ለምንድነው አንዳንድ ታሪኮቹ እነሱ ጋር አልነበሩም። አንዳንድም ሳይሆን በጣም ብዙ ታሪኮቹ የተገኙት እነሱ ጋር የሚያወራቸው ወሬ ተርታዊ የዕለት ህይወት ወሬዎች ላይ ነው የሚያተኩረው። ቁም ነገርና ብዙ ክርክሮችን ያደረገው ከሌላ ወዳጆቹ ጋር ነው። ብዙዎቹ ደግሞ ኤልያስ ጋር በሐሳብ ተለያይተው የሄዱ ናቸው። ምን ይሆናል አንዳንዴ ሰዎች ሲከራከሩ ነው ትክክለኛውን ማንነት ማግኘት የሚቻለው። ስለዚህ የኤልያስን ማንነት አቀውት ኤልያስን ያወቁት ሰዎች ብዙዎቹ ተጨቃጭቀውት የሄዱ ሰዎች ናቸው። እነዛ ሰዎች እድሜ ዘመኑን ላይከተሉ ይችላሉ፣ መጨረሻው ሰዓትም ላይ አብረውት ላይኖሩ ይችላሉ። አንዳንዶቹ ለምሳሌ በዙሪያ ያሉ ሰዎች እየገደሉት ነው ብለው ተናደው ርቀውት የሄዱ ሰዎች አሉ። እንግዲህ ለዚህ መድረክ መሆኑን ባላቅም ዞሮ ዞሮ ግን ኤልያስ በዚህ መንገድ መሄድ እያለበት በዛ በኩል እንዲሄድ አድርገውታል ወይም ደግሞ ለራሱ ራሱን እንዳይጠይቅ አድርገውታል ብለው የሚያምኑ ሰዎች እየተንጠባጠቡ ሄደዋል። መጨረሻ ላይ ህይወቱ አደጋ ላይ ሲወድቅ ተመልሰው እየሮጡ የመጡ የምር ወዳጆቹ አሉ። ልክ እንደ ናስራት ኤፍሬም አይነት እዚህ መጽሐፍ ውስጥ ያሉ ለኤልያስ ቆርጦ ያልቆረጡ አብሮ አደጋቸው ስለሆነ ዋጋ የከፈሉ ሰዎች አሉ። ከዛ ውጭ ኤልያስ የቅርብ ሰዎችን እንደ ሩቅ እሱም ሳያቸው አልቀረም። እኔ የተረዳሁት እሱን ነው። የእሱን በጣም በእርግጠኝነት መናገር ያስቸግራል። ግን ደግሞ እዚህ መጽሐፍ ውስጥ ዝም ብሎ ድብዝዝ ያሉ ኮከቦች አሉ። መጽሐፍ ውስጥ ለኤልያስ ብዙ ነገር ለመሆን የሞከሩ ከእነዚህ መካከል ጀማነሽ የቤት ሰራተኛ ሆነች፣ ለአመታት አብራ ይኖረች፣ ብዙ ሚዲያ ላይም አላወራንላትም አላየናትም፣ ግን ብዙ ዋጋ ከፍላለች። በዛ በጣም አስቸጋሪ በሚባል የስቃይ ጊዜው ማንም በጣም የቅርብ ቤተሰብ ሊያደርግ ማይችለውን ነገር እሷ ስታደርግ ነበር። እና በጣም አስደናቂ ሴት ናት፣ ብዙ ነገር አድርጋለች። እሱም ደግሞ አንዳንዴ ትልልቅ ሰዎች የሚጎሉት ታናሾቻችን ላቸው ለሚሏቸው ሰዎች በሚሰጡት ክብር ነው። ኤልያስ ለእሷ በጣም ትልቅ ክብር ነበረው። ለምሳሌ አውታር ሲከፈት ያንቺ መቅረት የለብሽም ብሎ ሸራተን ይዟት ሄዳል። አንድ የቤት ሰራተኛ እንደዚህ የሚያደርግ
በኤልያስ ደረጃ ላይ ያለን ሰው ማግኘት ከባድ ነው። ስለዚህ ሙዚቃ ሳይቀር ነው ሲሚ because ሰው የመጣ ሙዚቃ ቤት ሲሰማ ምናምን ስለምታይ እንደዚህ ማድረግ አለብሽ ምና መጽሐፉን ያያችሁ ሰዎች አይ ቲንክ የሷን ታሪኮች ብትጣሾቹን አግኝታችኋል። አንድ ቦታ ላይ ሙሉ ቻፕተር ልሰጣት አስቤ ነበር ጀማነሽን በተመለከተ ላነበባችሁ ሰዎች ነው የሚሆነው። ግን መሆን ምን ሆነ ፍራግመንትድ ፈጠረብኝ ጀማነሽን መሃል ላይ አስገብቶ እንደገና የመጨረሻ ታሪኩ ላይ መምጣት አስቸጋሪ ስለሆነ ራሱ በህመም ውስጥ ለጀማነሽን ታራኪ አድርጎ ራሱ አንድስቀጥልና በኋላ ላይ የሆነ ቦታ መጨረሻው አንድ ገጽ ሲቀረው አስራት የሚባል ሰው እንዲቀበላት ስቶሪው እንዲቀበላትና ከዛ ኖርማል ነው እንድትተረከው ለማድረግ ሞክር ያለው። እዛ ውስጥ እንግዲህ ዘፈን አሰምቷታል እንደዚህ አልፎ አልፎም ላይ ሲሚ ገምግሚ ይያላት የተለያየ አጋጣሚዎች ላይ ሙዚቃ ይመስማት ነበራት። አሬ ዙሮ ዙሮ ግን ኤልያስ በጣም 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 ልዩ ክብር የሚሰጣት ሰው ነበረች። ለሱም ደግሞ በመጨረሻ ሰዓት ኢቭን ህመሙ ላይ ሆኖ ሲሯሯጥ እንዲህ አይነት ጉዳዮች ላይ ደሞዝ ሳይከፍላት ሁሉ አይ እኔ ደሞዝ አልተከፈለኝም በሚል እንደ አንድ የቤት ሰራተኛ ጥያቄ ሳታነሳ የወንድም ይሃል ልታደነው ስትሮጥ የነበረች ሴት ናት። መጨረሻ ላይ አልተሳካላትም። ጀማነሽ አሁን እንግዲህ በጣም ብዙ ትልልቅ ሰዎች ያገኙት የነበረች ሴት ነች፣ ይደውሉላት የነበረች ሴት ነች። እኛ በጉጉት ስናያቸው እናስፈርማቸው እንሯሯጥላቸው ብናያቸው እንደነግጥላቸው ዘሪቱንም እንበል ነቴዲንም እንበል ይደውሉላት የነበረች ሰው ናት። ምክንያቱም ኤልያስ ሰርቶ ስለሚተነኛ የሚደውሉት እሷ ጋር ነው። ሰው ለኛ በጣም ትልልቅ የነበሩ ሰዎች በጣም ቅርብ የነበሩ ብዙ ሰዎች ግን እሷ ደግሞ ብዙ ማታቃቸው ማታቃቸው ማለት ቦታቸው ከፍ ይበል ዝቅ ይበል ማታቀው ኤልያስንም በኋላ ላይ ነው ያወቀችው ሄደችው። እንደውም ምን ትላለች እኔ ኤልያስን ዘፋኝ የሃይሌሉያን ዘፈን ስሰማ አገኘኝ አለች እሱ ቤት በተቀጠረች ሰሞንና ከዛ ይህ ዘፈን እንዴት ሰማሽው ምናምን ሲላት እንዴት ሰማዋለሁ አንተ እንዴት አወቀው አልኩት አለች። ራሱ ያቀናበረው ዘፈን ነው። ሶ በጣም ኢኖሰንት ናት ምናምን ዞሮ ዞሮ በጣም ብዙ ዋጋ ከፍላለታለች። እነሱ ለመናገር ኩዌስቸን የሚያደርጉ ሰዎች ኖራሉ። አሁን ያው እኛ ሀገር ሰዎች ካለፉ በኋላ የጥቅም ጉዳዮች ኖሩና አንዳንድ እንዲህ የሚሉ ሰዎች ኖራሉ። እኔ ኤልያስም ስለሚያከብራት ለኤልያስ ስለከፈለች ዋጋ ሁሉ ነምበር 1 ትልቋ ሰው ጀማነሽ ናት ብያምናለሁ። ዝግጅቱን እንግዲህ እሷ ያለችበት ራስ ያወራችሁን ቢታወቃት ጥሩ ነው። ግን በህይወታችን ውስጥ ድንገት የሆነ ቅጽበት ላይ መጥተው ለህይወታችን ብዙ መስዋዕትነት ከፍለው የሚሄዱ ሰዎች አሉ። ጀማነሽ በድንገት በህይወት አጋጣሚ እሱ ቤት ሰራተኛ ሆነች ዘን ለህይወቱን ለማዳን ምችለውን ሁሉ ስትሞክርለት የነበረች በጣም ትልቅ ሰው ናት። የመጨረሻው ጉዳይ የሚሆነው ይሄ ነው። እዚ እንግዲህ ፊቴ ላይ ተላዩ ሰዎች እዚ መጽሐፍ ውስጥ የነበሩ ሰዎችን ያየሆነውና ሁሉንም በጣም በጣም አድርጌ አመሰግናለሁ። ይሄ መጽሐፍ አንዳንዶቹ በጣም ፈጥኗል ይያሉ ነበር። እነሱ ነው 409 ገጽ ምናልባት ፈጥኖ ይሆናል። ለዚህ ግን እንዲፈጥን ብዙ ሰዎች ይረዱ ይነበርና ለምሳሌ ኢሳ ቀለመወርቅ በጣም ብዙ ቦታዎች ላይ ኤልያስን ስለሚው በቃ መረጃዎች እንደዚህ ይሄ እንትን የሚባል ሰው ምናምን ዘፈን እንትን አሰርቶለት አለ ወይ ምናምን ሲባል በጣም እየሮጠ ሲያግዘኝ የነበረ ሰው ነው። በጣም አመሰግናለሁ ኒቆዲሞስ ሌሎችን አንተን ይሄ መጽሐፍ በፍጥነት እንዲያልቅ ያደረጉ ሰዎች አሉ። ምስጋና እዚህ ላይ የተካተቱም ያልተካተቱም ስለዋራንበት ደግሞ ይሄንን ድል ስላገኘው በጣም በጣም አድርጌ አመሰግናለሁ። መጽሐፉ ያው በአራት ነጥብ ተቋጨ እንጂ ያላለቀም ከዚህ በኋላም ብዙ ነገሮችን ያጠራን እንደዳለን የፊደል ትመቱ የህይወት ታሪኩ ላይ ያሉ ጉድለቶችም ይኖራሉ። እስካሁን የመጡ ዛሬም የተነሱ ጥያቄዎች ይኖራሉ። እነሱ እየታረሙ ምሉኡ ሆኖ ቢያንስ ከኛ በኋላ የሚመጣው ሰው ኤልያስን በደንብ አድርጎ እንደሰው ድክመቱንም ከፍታውንም እንዲያቅ ለማድረግ ሞክራለሁ። በጣም አድርጌ አመሰግናለሁ። በጣም ነው ማመሰግነው። ጨርሰናል። እኔ በነገራችን ላይ ቅድም ዘጋቢ ፊልም ምስል እና ጀማነሽን ሳነሳ በሷ ፖይንት ኦፍ ቪው በሷ አንጻር ራሱ ቢሰራ ስለሚገርም ነው። እንደዚህ አይነት ሰዎች ይገርማሉ። በነገራችን ላይ አንደኛ አለመዘንጋት ጀማነሽን በጣም ወድጃታለሁ። እዚህ ውስጥ እንደዚህ አይነት ካራክተር መጻፍ ስለምወድ ነው። ሁለተኛ ደግሞ ኤልያስ ጀማነሽ ማክበሩ አይደለም እሱ ሚያከብራትን ሴት ማወቅ መቻለ ራስ እኮ አንተ በጣም ትልቅ ነገር አርጋሃል። ይሄ ነው እኔ እንትን ልቤን የከፈተውና የገረመኝ ነገር። እንዴት አያት ሌሎች ታዋቂ ሰዎችን እኮ ማስገባት ይችላል ነበር። እነሱን በፎቶዋቸው ሁሉ ማሽጎርጎር ይችላል ነበር። የበለጠም ገበያ ማምጣት ይችላል ነበር። ግን በህይወት ውስጥ ሰውየው ትልቅ ስለሚያረጋቸው ሰዎች ነው የህይወት ታሪክ ሲጻፍ ትልቅ የሚሆነው እንጂ አንዳንዴ በፍጹም ያልተገመተ ሰው ሊጋርደው ይችላል። እዚ ላይ ጀማነሽ ታየችበት ከትንታኔውም ከምኑም ይልቅ
ሰው የሚመስል ሰው በቃ ስንወድቅ ስንነሳ አጠገባችን የነበረ ሰው ማን ነው? ይሄን ማወቅ መቻል ቀላል ነገር አይደለም። ሌላው ስለ ቴዲ አፍሮ የተነሳው ነገር አለ። ሰለም ያጋጠመኝ ነው። አንዳንድ ጊዜ የሆነ ሰው በሆነ አጋጣሚ ይጣላና የድሜ ልክ ጠበኞች እናስመስላቸዋለን። ግን በማግስቱ እኮ አብረው ሊሆኑ ይችላሉ። ወይ በድሜ መብሰል ወይ በትምርት መጨመር ወይ በልምድ መካበት የትናንትና የጠብ ግድግዳ አፍርሰው ዛሬ አንድ ሆኑ አሉ። እና ልክ ቴዲም እንዲተላለፍ የፈለገው መጽሐፉ ላይ ሰዎች አምሩ ውስጥ ተቀርጾ መቀመጥ ያለበት የኛን ያንድ ወቅት ይሰመርበት አለ መስማማት እና አንተ ሳይሆን አብረን ያሳለፍናቸው መልካም የፍቅር ጊዜያት ነው። ለዛ ነው ያን ሁሉ መረጃ ሲሰጥ የቆየው። ቴዲ ዘመረክ ላይም ቢዮ ነበር መሳይ ግሮም አርጎ በመራው የመጽሐፍ መረቃ ስነ ስርዓት ላይ ኤልያስ መልካ ታመመ ሲባል ሊጠየቀው ሲመጣ አንድ መጽሐፍ ይዞለት መጣ። እና እዛ ምን ይላል? ለብዙ ጊዜ አብራኝ የነበረች የምወዳት አስኮ ጌታ ሁን የምትባል የጃርሶ ሞት ባይኖር ኪሩቤል መጽሐፍ ወሰድኩለት ይላል። ትርፍ ጊዜህን በምን እያሳለፍክ ነው ስለው አንዳንድ ነገሮች በማንበብ ስላለኝ ብሎ ነው። አንድ በጣም ብዙ ነገር ሊወስድለት እየቻለ ይህን መጽሐፍ ሲወስድለት እንዴት ምን አስቦ ይሆን እንድል አረገኝ። እና እዛ ውስጥ የሆነ ሆኖ አስኮ ጌታ ሁን የተባለው ገጸ ባህሪ ምን ይላል? ዓለም ሰፊ አፍ ህዝቦቿም ጥርሶች ይመስሉኛል ይላል። እውነቱን ለመናገር ኤልያስ መልካ አውቀው ምን ሳውቁ አብረውት የነበሩ አንዳንድ የዘርፉ ሙያተኞች እንደ አጥንት ግጠውታል፣ እንደ ሸንኮራም በልተውታል። ጥርስ ሆነው ማለት ነው። ፋታን ነበረውም 24 ሰዓት ይሰራ ነበር። 24 ሰዓት ይሰራ ነበር አይደል? ያለ ማቋረጥ መተኛት የለ። እነዚህ ነገሮች ሁሉ አሉና እሱ ካረፈው በኋላ ሚዲያ ላይ ወጡ አንዳንድ ሰዎች እንቅልፍ ሁሉ አይተኛም ነበር ያሉት። እንቅልፉን የሰረቁበት ሰዎች ሁሉ ሆነዋል። እና ይገርማል፣ ያሳዝናል። እና ግን በቃ እንኳን ማወቅ ነው። እኔ ይሄን መጻፍ ሳነብና ስጨርስ የብዙ ጊዜ ጓደኛዬ ነበር ያህል እንዲሰማኝ አረገ። ጥሩ ስለተጻፈ ነው ለልብ ያቀረበው። 100% ስማማለሁ ማለት አይደለም። እንደ ተባለውም በቀጣዩ ጊዜያት ሊታረሙ የሚችሉ ነገሮች አሉ። ምናወራቸውም ነገሮች ይኖራሉ። ለምነሻ አክብሮታችን ፍቅራችንን እንኳን የኛ ዘመን ሰው ሆነ ለማለት ኤልያስ መልካ እንኳንም ደግሞ በቅርብ የህይወት ታሪኩን አየነው ለማለት ነበረ። ይነገር ጌታቸውን የጋበዝ ነው። ለተነሱ ጥያቄዎች የሰጠው ግሩም ማብራሪያ፣ ሰዎችም ያነሷቸው ግሩም ጥያቄዎች ነበሩ። በጣም እናመሰግናለን። እግዚአብሔር ይስጥልን። መጨረሻ ላይ ነው የመጣው። መጽሐፉን ማላነበቡት ግን የወይዘሪት ወይ ወይዘሮ ጀማነሽ ህይወት ውስጤን ስለነካው በምን ሁኔታ ላይ ነው ያለች? አለች በህይወት? እንዴት ነው ህይወቷ የሚቀጥለው? አለ ወይ እዚህ ውስጥ መጽሐፍ ውስጥ? አመሰግናለሁ። እሺ፣ በጣም አመሰግናለሁ። አጠራ አድርጌ እመልሰዋለሁ። በህይወት አለች። ቅድም እንዳልኩት በጣም ብዙ ሰዎች ያገኟት ይደውላት የነበረ ሴት ነች። አሁን ከከተማ ወጣ ብላ ነው የምትኖረው። ከዚህ ከአዲስ አበባ አይ ቲንክ ወደ ለገጣፎ መስመር አንድ የገጠር ቀበሌ አለ። ሶ እዛ ሄዳ ቤተሰቦቿ ጋራ የሆነ ነገር ቤት ገዝታ እሱ ኦልሞስት እሱ ጋር የነበራትን ገንዘብ ደሞዟን ሳይነካላት ነው የኖረው። ሶ ያገኘችውን ገንዘብ ይዛ ገጠር ነው የምትኖረው። በዚህ አጋጣሚ በጣም የሚያሳዝን ህይወት ነው ያላት። አሁን ሊትራሪ የቀን ስራ የምትሰራ ወይም እየተዘዋወረች ሰዎች ቤት የምትሰራ ሰው ናት። ትላንት የነበራት ህይወት እንደምታውቁት እንግዲህ ኤልያስ ጋር የኖረች ናት። ብዙ ትልልቅ ሰዎች ሲያወሯት የነበረ ሙዚቃ እያሰማትም ኤልያስ የሚያህል ሰው የኖረች ናት። አሁን እንግዲህ ኖርማል ልብስ አጣቢ፣ እንደዚህ ሰዎች ቤት እየሄዱ ቀን ስራዎችን ትሰራለች። ከዛ ውጭ ደግሞ እንደውም በጣም አንድ ልብ የሚነካ ነገር አላት፣ እዛ መጽሐፉ ላይም ገልጨዋለሁ። ሙዚቃ እንኳ የምሰማበት ሬዲዮ በዚህ ጊዜ የለኝም ብላ በጣም ልብ የሚነካ ነገር እየነገረች ነበር። ሶ እንግዲህ በምንችለው መንገድ ሁሉ እንረዳታለን ብዬ ተስፋ አደርጋለሁ። ፈቃደኛ የሆነ ሰው ግን በሚችለው ሁሉ ሊረዳት ከሞከረ ላገናኘው ዝግጁ ነኝ። በጣም አመሰግናለሁ በድጋሚ። እናመሰግናለን። አዲስ ዛሬ የምጨምረው ነገር ዋሊያ መጽሐፍት እንደዚህ እንደምታያቸው ከ5% ከ7% ቅናሽ ማድረግ ብቻ ሳይሆን ከገበያ ጠፍተው የነበሩ መጽሐፍት እንዲህ ገበያ ላይ እንዲወጡ ያደረገ ነው። በዚህ መሰረት የዶክተር በድሉ አቅጅራ ያልተከፈለ ስለትና የማይጻፍ ገድል ገበያ ላይ ውለዋል። ሌላው ደግሞ ያልተቀበልናቸው ከጥቁር ሰማይ ስር ኬርሻዶ
የሚል መጽሐፍም በድጋሚ ወጥቷል። ዛሬ እዚህ ለተገኛችሁ ሰዎች ታላቅና ሽናረጋለን ብሏል። እዛ ጋ አለ ማ በብዙ ተቀንሶ ዋጋቸው 180 ከሆነ 190 ብር የመግዛትን ያህል ነው። እዚህ ለተገኛችሁ ቤተሰቦች አንብቧቸው። የሳምንት ሰው ይበለን ጨርሰናል። እግዚአብሔር ይስጥልኝ።